በአዳማ ከተማ ጎዳናዎች ላይ ደረሰኝ ይፈልጋሉ የሚሉ ጥያቄዎችን ማስተናገድ የተለመደ ነው። ደረሰኝ የሚፈልጉ ሰዎችም በቀላሉ በየመንገዱ ይጠይቃሉ ያገኛሉ። አንዴ ምለ ተማግኔት ትችላለህ እንዴ? ደረሰኝ የሚን የመኪናም ያልጋ አይጣፋም አለ ታስመጣልኝ አለ እሺ ላምጣል እሺ በ150 ብር ያልጋ የመኪና 20 ብር አመጣል እሺ ይሄ ምንድነው በቃ በቃ እሺ አመሰግናለሁ መልካም ቀን ይሁንላችሁ በተለያዩ አገልግሎት ሰጪ ድርጅቶች ስም ታትመው እንዲህ በየመንገዱ የሚሸጡት ህገወጥ ደረሰኞች ናቸው። አሁን ይሄ የእናንተ ጋዜጠኛ ቡድን ወይም ቲም ገስቶ የመጣው ደረሰኝ እንደሆነ ነው ለኛም እንደጠቆመ ሲታቸውና እሸመጣሹ ደረሰኝ እዚህ አዳማ ከተማ ውስጥ በዚህ ድርጅት ስም የለም። እኛ በከተተ ወቅትም ፈልገነው ነበርና ይሄ ሆቴል በዚህ ስም የተጻፈ የለም። ከዚህ ጋር በስፔሊንግ የተወሰነ የሚመሳሰል ሆቴል አለ። ያን ሆቴል ከዚህ የደረሰኝ ቁጥር ወይንም የቲን ነምበር ጋር ይመሳሰላል ወይ ብለን አስበን ደረሰኙ ሄደን ለማየት ሞከረን ነበርና ደረሰኙ ላይ ያለው ቲንም አይገናኝም። ያ ማለት ኤግዚስት ያላደረገ ፊክሽስ የሆነ ድርጅት ነው ማለት ነው። ደረሰኞቹ የሚገዙት ገዢዎች ያላገኙትን አገልግሎት እንዳገኙ ለማስመሰል ወይም ደግሞ ያገኙትን አገልግሎት ክፍያ ከፍ በማድረግ ወጪውን የሚሸፍንላቸውን አካል ገንዘብ ለመጠየቂያ አላማ ነው። በማወቅም ይሁን ባለማወቅ እነዚህን ህገወጥ ደረሰኞች ሲገዙ አንድም በሀገር ገቢ ላይ ጉዳት እንዲደርስ አስተዋጽኦ እያደረጉ ሲሆን በሌላም በኩል ለህገወጦች ተባባሪ የሆኑ ነው። በአዳማ ከተማ የገቢዎች ቅርንጫፍ ጽህፈት ቤትም በከተማው እየተስፋፋ የመጣውን የህገወጥ ደረሰኝ ህትመትና ለገበያ መቅረብ አሳሳቢነት በመረዳት የችግሩን ምንጭ ለማወቅ ሲሰራ ቆይቷል። ከተለያዩ አካላት ጋር በመተባበር በሰራው የክትትል ስራም በከተማው ህገወጥ ደረሰኞችን ሲያትም የነበረ ድርጅትን እጅ ከፍንጅ መያዝ ተችሏል። በዚህ በተሰራው የህግ ማስከበር ወይም ኦፕሬሽን ከወትሮ ለየት ያለ ስራ ነው የተሰራው። ይህም የግለሰብ ድርጅት የሆነ የህትመት ቤት የተለያዩ በሐሰተኛ ማንነት የገቢ ደረሰኞችን እንዲሁም የውጪ ደረሰኞችን በተለያየ ድርጅቶች የግል ድርጅቶች ኃላፊነቱ የተወሰነ የግል ማህበር እንዲሁም ሽርክና እንዲሁም ደግሞ የመንግስታዊ የሆኑ መስሪያ ቤቶችን የሚቀርበርበትን ሰነድ አስመስሎ ሲሰራ ያው ስውር የኢንተለጀንስ ጥናት በተካሄደው መሰረት እሱና ግብረ አበሮቹ በቁጥጥር ስር የዋሉበት ሁኔታ ነው ያለው ማለት ነው። የገቢዎች ሚኒስቴር የራሳቸው ሰርቪላንስ አለ። ከኛም አባሎች ከዚህም ጨምሮ ማለት ነው ያንን ኦፕሬሽን እያደረጉ ለሁለት ወር ቆይታ ነው የነበሩት። ከዛ በኋላ ሲያጠኑ አንድ ነጋዴ በሱቁ ውስጥ ኮምፒውተርና ፕሪንተር አዘጋጅቶ የተለያዩ ሰነዶችን እያዘጋጀ ነበር ማለት ነው። ያ ሰነዶች የመንግስት ገቢ የሚሰበሰብበት ነው። ግን እሱ በግሉ ቤት ውስጥ አድርጎ ያንን እያተመ ለሌጅስትሮችና ለሎተሪዎች በቅናሽ እየሸጠ እነሱ ደግሞ አትርፎ ያንን እየሸጡ ለድርጅቶች ያደሉ ነበር። በዚህ በኩል ነው ጥናቱ ተደርጎ ሊደረስባቸው ቻለው ማለት ነው። እንደ ሀገር የህገወጥ ደረሰኝ ህትመትና ዝውውር ከጊዜ ወደ ጊዜ እየተስፋፋ የመጣ ችግር ሲሆን የአዳማ ከተማም ከፍተኛ የሆነ የእንግዳ ቁጥር የምታስተናግድ እንደመሆኗ በከተማው የችግሩ አሳሳቢነት ከጊዜ ወደ ጊዜ እየጨመረ ነው።
ከፍተኛ የማጭበርበር ሂደቶች እንዳሉ የሚያሳይ ሁኔታ ነው ያለው ማለት ነው። ሰነዶች ናቸው የተገኙት። ለምሳሌ በተለያየ የተጨማሪ እሴት ታክስ ደረሰኝ፣ የጥቃቅን ወጪዎች ደረሰኝ፣ የገንዘብ መክፈያ ቮቸር ለደንበኞች የሚሰጥ ደረሰኝ፣ እንዲሁም ተጨማሪ እሴት ታክስ፣ ተርኖቨር ታክስ፣ ሌሎች ሰነዶች በአጠቃላይ በተለያዩ ድርጅቶች ስም ወደ 35 የሚሆኑ ድርጅቶች ስም የታተሙ ደረሰኞችን ያዝን እንደሆነ ነው። በሌላ አይነት መልኩ ደግሞ ወደ መንግስት ተቋም ስንሄድ በተለያዩ የመንግስት ድርጅቶች ስም የተለያዩ ዶክመንቶች የመንግስት አገልግሎት የሚሰጥበት አካባቢ የሚዘጋጁ ሰነዶች 15 ድርጅቶች ወይ የመንግስት ድርጅቶች ስም የራስገ የግርገ እንዲሁም ቲተሮች እንዲሁም የቀበሌ መታወቂያ ያተመበት ሁኔታዎችና የዛ ዶክመንት ሙሉ ለሙሉ በቁጥጥር ስር የዋለ መሆኑን ነው ያለው ማለት ነው። ታክስ አስተዳደር አዋጅ 983 2008 በወጣው አንቀጽ 119(3) መሰረት ይሄንን ለህጎት ደረሰኝ ማተሚያ መያዝ ማሽኖችን መሳሪያዎችን መያዝ ይከለክላል፣ ይቀጣል። ተይዞ የተገኘ ሰው ይቀጣል። ስለዚህ ያንን በመያዝ ከዛ በኋላ ከተያዘ በኋላ ምንድነው ያደረግነው? ቲም መሰረት። ቲሙ ምንድነው? ከአይቲ ከደረሰኝ ባለሙያ ቲም መሰረትንና እነሱ አሰስ እንዲያደርጉ አደረግ። ከዛ 35 የደረሰኞችን በተለያዩ ድርጅቶች ስም በተለይ በአንድ ድርጅት ሁለት ደረሰኞችን በሁለት ቲም አድርጎ የተለያዩ ቲም አድርጎ ግን በአንድ ሰው ስም ድርጅት ስም ያዘጋጁትን ተይዟል። ስለዚህ ሶስተኛው ወንጀል ለመሳሪያዎችን መያዙ ራሱ ህጋችን ወንጀል ስለሚያደርገው ይዞ ተገኝቷል። ያለ ግብይት ደረሰኝ መስጠት አራተኛው ወንጀል ይሆናል ማለት ነው። ስለዚህ ይሄንን በአጥጋቢ ሁኔታ የሰው ማስረጃ የሰነድ ማስረጃ ኤግዚቢት በማጠናከር ምርመራው ተጠናቋል። በህገወጥ ደረሰኝ ህትመት ስራ ላይ ተሰማርቷል ተብሎ በህግ ቁጥጥር ስር የዋለው ድርጅትም ህገወጥ ህትመቱን የሚያከናውነው ህጋዊ ፍቃድ ባላቸው ድርጅቶች ስምና የንግድ ቁጥርን በመጠቀም ነው። ወሰን ማተሚያ ድርጅት በአዳማ ከተማ ንግድ ፍቃድ አውጥቶ በህትመት ስራ ላይ የተሰማራ ማተሚያ ቤት ነው። በህገወጥ መንገድ ከታተሙት ደረሰኞች ውስጥ በዚህ ማተሚያ ድርጅት ስም የታተሙ ደረሰኞች ይገኙበታል። ነገር ግን ይህ ማተሚያ ቤት እነዚህን በስሙ የታተሙት ደረሰኞች ህትመት አላከናወነም። ከገቢዎች በቢጂ ጠቅላላ ንግድ ስራ ኃላፊነቱ ተወሰነ ስራ እንዳተምን የሚገልጽ ደብዳቤን ይጻፈልን እና እሱን በመናረጋግጥበት ሰዓት ስራው በእኛ ስም ይታተም እንጂ እኛ የሰራነው ስራ አይደለም። ግን ስሙ ላይ ወሰን ማተሚያ ቤት ይላል፣ የኛ አድራሻ ተጠቅሷል። ግን ሰነድ ህጋዊ አይደለም፣ ህገወጥ ነው። ይሄም ብዙ ማረጋገጫዎች አሉት። የመጣው ሳምፕል ላይ የቫት ሬጅስተር የተመዘገበበት ቀንና የታተመበት ቀን ይለያያል። ድርጅቱ የፌደራል መስሪያ ቤት ተጠቃሚ ሲሆን ደረሰኙ ላይ ግን የታተመው የአዳማ ከተማ ገቢዎች ኮድ ነው የተጠቀሰው። በተጨማሪ ደግሞ የአዳማ ከተማ ገቢዎች ከጀርባ ማህተብ ይመታል፣ ደረሰኙ ላይ ማህተብ ተመቷል። በአጠቃላይ ስራው ሲታይ ራሱ ህገወጥ መሆኑ በጣም ብዙ የሚገልጹ ነገሮች አሉት። በአዳማ ከተማ የሚገኘው ሮቢ ሆቴልና በሞጆ ከተማ የሚገኘው ግሬስ ሆቴልም በህገወጥ መንገድ በስማቸው ደረሰኞች ታትመው በየመንገዱ ከሚሸጥባቸው ድርጅቶች መካከል ናቸው። እዚህ ሀገር ላይ መኖር የሚፈልግ ሰው፣ ሰርቶ መኖር የሚፈልግ ሰው እንደዚህ አይነት ሲል የሆነ በጣም ደካማ የሆነ አስመስሎ የሰውን ድርጅት ስም ተጠቅመው
ابن ينيان تين نمبر انك عدلم مغلصو يمجا رشا قطرو وهون اندايوت ليلا تين نمبر ليلا يمليا قطرنو يتتاكا موتنا بونتو هي بطام اگر لاينا بدرجتاچن لاي تلك انجل اند تسرانا مقطرو حزن الله بطام يغل طقم بمشات ይሄንን ያልተገባ ደረሰኝ አዘጋይቶ በእኛ ስም የመንግስት ገቢ ለማስቀረት እየተሰራ ያለው ደባ በእኛ ላይ ብቻ አይደለም በሆቴላችን ላይ ብቻ ሳይሆን በሀገሪቱ ኢኮኖሚ ላይ ደባ እንደተሰራ አርገን ነው መንቆጥረው በጣም አዝነናል። በአዳማ ከተማ የሚገኝ ሮቢ የሚባል ኢንተርናሽናል ሆቴል አለ እና በሱ ስም የታተሙ ደረሰኞች ናቸው እነዚህ አንድ ሳምፕል ለከሱ የድርጅቱ ማህተም እንደሆነ ከድርጅቱ ባገኘው መረጃ ደግሞ ይሄ ማህተም የድርጅቱ እንዳልሆነ ማረጋገጥ ይችላል። በተመሳሳይ ደግሞ የድርጅቱ ቲን ነምበር ራሱ ከዚህ እነሱ አስተኛ ድረሰኝ ዝም ብሎ መንገድ ላይ ከሚፈቱት እና አተሞ ከሚፈቱ ሰዎች ጋር የማይገናኝ ሌላ ሰው ቲን ነምበር እየተጠቀሙ እንደነበር ነው ያየነውና በተጨማሪ ደግሞ እንደ ኦሮሚያ ማንኛውም ሰው ድረሰኝ የማሳተም ፍቃድ ካገኘ በኋላ ድረሰኝ ሲያሳትም ከኦሪጅናል ድረሰኝ በስተጀርባ ማህተም ይደረጋል። ይሄን ሲስተም የመንግስት ማምገቢ ሰብሳቢ ተቋም ወይ ገቢ የኦሮሚያ ገቢዎች ቢሮ ይሄን እንደሚያደርግ ስለሚያውቁ ይሄን ማህተም ራሱን ሰርተው ወይም ቀርጸው አስመስለው በመስራት ይሄን ይጠቀማሉና ይሄ እንደምታዩት በዛ በገቢዎች በምስራቅ ሸዋ ዞን ገቢዎች የሚል ነው ያለው ማህተም ከፍለፊቱ ደግሞ የድርጅት የአሳታሚ ድርጅት ብለው ስልክ ቁጥርም አለ የድርጅቱ ስምም አለና እዚህ ጋር የድርጅቱ ንግድ ስም ነው እየተጠቀመ ያለው ከድርጅቱ ከነው እጪ ድርጅቱ ማገኘነው መረጃ ማኑዋል ድረሰኞችን የመጠቀም ቴንደንሲው በጣም አነስተኛ እንደሆነ አይተናል። በመጀመሪያ ስሰማ በኔ ድርጅት ላይ ነገር በመከሰቱ በጣም ነው ያስደነገጠኝ። ምክንያቱም ይሄ በጣም ትልቅ ወንጀል ነው። ምክንያቱም በዚህ በደረሰኝ አማካይነት መንግስት ሊያገኘው የሚችለውን ትልቅ ጥቅም ያሳጣ ነው። ሁለተኛ ለኛም ለድርጅታችን በድርጅታችን ስም እንዲህ አይነት ነገር በመሰራቱ በጣም አዝኛለሁኝም በጣም ደንግጫለሁኝ። በነገራችን ላይ ይሄ ወንጀል ሲሰራ ስም ነው አሁን ወሰንን አይታችሁታል አሁን ወሰዳችሁት ሜላ ለሚባል ሌላ ማተማ ቤት አለ ሰላም ማተማ ቤት የሚል ድርጅት አለ እነኚህ ድርጅቶች ከስም በስሩ ስማቸውን እየጻፈ በነሱ ስም ለመስራት እየተደረገ ነው በደብዳቤ በምንም ለማጣራት ሞክረና እነሱ ነው በእኛ ስም እየነገደ እንጂ በፍጹም ግንኙነት የለንም የሚል ሐሳብ ነው ያነሳ ያለው ዞሮ ዞሮ አዳማ ላይ ባለው ችግር ራሱ ምንጩ እኮ እዚህ ነው አሁን ሌላ ቦታ የሌለውን ድርጅት የነካ ነው አንድ ቲን ነምበር በውሸት ቲን ነምበር ነው የሚሰራው ሁለተኛ በትክክለኛ የድርጅት ስምና በትክክለኛ ቲንም የሚሰራበት አለ ፕራክቲካሊ ያየ ነው ማለት ነው ስለዚህ ይሄንን አትሊስት ህብረተሰቡ ምንድነው አልደረሰበትም ለማለት አይቻለም እስከታች ሄዶ ሊስትሮ ጫማ ጠራጊዎች ምንትን ሎተሪ የሚያዞሩ ሌላውም ህብረተሰብ የህብረተሰብ ክፍል አቅም ለማለት አይቻለም። እያንዳንዱ ዜጋ እንደ ዜጋ ማለት ነው። አዳማ ላይ ያለው ይሄ ገበሽ ሚኒስቴር እዚህ ነው ያለው በቅንጅት ከተማምና ከዞን ገበዮችም ጋር እንሰራለን። እየተሰራ ያለው ግን በዞን ገበዮች ባለስልጣን ወይንም ጽፈት ቤት ማህተም ነው። ማህተሙ እንትን ተዘርቶ እየሰራ ያለው። ስለዚህ እነሱም የየራሳቸውን ሚና መጫወት አለባቸው። አሁን ፌደራል ገቢ እዚህ ሁን እንጂ እንዳጠቃላይ ግን የሚሰራው ስራው የሚሰራው ፒኤልሲ ወይንም ፌደራል ግብር ከፋዮች ላይ ብቻ አይደለም በሶል ፕሮፕራይተር ወይ ደግሞ በግል እንትኖችም ላይ በሚሰሩ ድርጅቶች ላይ ስለሆነ አብረን መስራት ከመንግስት መስሪያ ቤት እስከ ህብረተሰቡ ድረስ የጋራ ቅንጅት ፈልጋል ብያስባለሁ በተለይ ከአዳማ አንሳስ እናይ በዛ ልኩ መሄድ አለብን ምላት ሳባለኝ የህገወጥ ደረሰኝ ህትመት ወንጀል ውስብስብና በርካታ አካላት የሚሳተፉበት ነው።
درگیتو اند هاجر مسبب سبب علبة تنگابی باقبا ون ده سبب سبب کفتن یاد درجه تزینو یاد درجه لانو. لمساله اند تقوام لسب سبب میهم لطلا یونی توش میهم تطلک هتلوش لیاد درشیلان. ازا هتلوست سادر لطلا سب سبیو چو بنی هتلوش سب به گاوی یمین کساق سونا یمیت تا وگو درجیتوج هتلوش سب یوچی درسنجوچن یاتمو یه نسون یه گاوی درسنجوچن یاتمو سادر اند لوتری گویالای بمشت تا کامی بیتو ساده بلیلای نمالکو گویز اساسگن لیلا به بجت مسرات بیتوچ سمت وچی میآورد بتوانیتا جیکفینچ اتیاز بتوانیتا نویالو ماله نسو که گویی بیچاسهون کامنگستم وچی اغلبلو تو سای وسد اغلبلو تو اند تو ساده به مادرک وچی اچونی میآورد بتو هنیتا یالم هنونو درسنجونم میگذاو یه منگستا کال نه اند یه منگستا کال سیگذا که تلیکس که تنش مالیت نه درسنج لاما ورارد یه گذال سیگذا که یه تلای منگلای میهدو سونو میشه تو لسترونو میشه تو چه اما تراگوش ناتو سلزی کهت مات املو یه منگست مترابی سرعت نیانو آتیسی هنن مایتی چل نبا گستو ما ورارد تلک و چگر خزانو من نساو خواهی و سونو من نساو هبرت سبورو آسودمو این ساعت ارتونو بیالام نم بیچه در رجایالو آمراریم هون منگی سرعت نیا بگویی زوریا تلک اون انتن موسری نام استعاقل اندال بدنو و مگن زبو برنگراچلای اثراسوستیش نامن در رسال آندو در رسانی کتوره در رسال ایه خلو باوشت یه منگیست گنده وای وچی سیتایی که بتن نبب سی اوراری بتن نبر مالی تو گاجیو سلزی یه منکاو گابیو هنیا و گابی مثرابی تو اینم یه گابوش میسرم چه سایون یاندان دون درجیت نو یاندان دون مثرابی تو منکاو سلزی کل میراسون درشام چه وطن نبب بزده درجه گنی یه تکری نو وای ملون سن نانسا ایدللم علتنکام کنی جیتو یللم سلزی بیه درجه ویجیت یه تر درجه نو یانو ویجی تکبارای مدرگرنا حزبک هگون ناچین خالقومه چگو کت اینه تعلق بات آمفت اینو میلون لاماکل فلگینو ایه آنیم پیر نمیلوا تکفرال تبرال ایه کارمو گلسه بگا تز بسکیپتو ایدامو یه تگلسه گنزم متا منور نبرد بات ایه پیر دیمیلوا گلسه بو ویزه هرو بکا اگر گلو تاگین فال تکفرال یه میل اندمار رگال گچاو یه میت اینو زن که یه اندرسه نیا کارو هرو کامنگستا کام که میسراب بدرجت گنزم لاموسر نو واسنو گن گذاشتو بات آم سفیم کازیم بالفه هدجای فکر داشت او لهج تجاجی خونو جبریم میکافلوت نگاریو چم یه ماده کمینا سرچون باقبا وندای سرو کفته نیست سنو ایجاد درنو. چک مدرک منو سری منو عقلگلوت یه سطح لونی میل اون نگر. حالا بلزیا گوت میبز اینجا هدجای مونه میسرم سلیت سونی فطره. آن دزیان اصلا گفت فطره کوتر کلی سنه دنیا گرم تو بته یه کوتر لینیا رفت چون لاتینش نشده. بتام کبر نگر. گفت و بیت آفا اند زنده سلوچ یک اندسه ای می‌دارم. به باونت لاغری تا اقتصادیم هونه لالیلوش نگاده بی لنجام بیهون آدگان. بعضی اینت سرتن مکاتا لانچل. مکناتم اینجا بعضی کمیت من تال لبیم. یه بانک بد درال لبیم. کفتنیا سرعت اینجا کترن آلزی. بعضی هتل مثاله بعضی هتل ایکن متوس حالا سرعت اینجا چن کترن یا سرران. این سرعت هنیا مازی منچلو و آگباهو تعداد رن بسراو کتلن اثاثی سنون. حالا ولی زا کسران نتال. آهن ازی کثما ل یاللو ازی درسانی سرار. بچر راش. نیانم کجا بیام میاسوتان. منگستنم یه میگودان. آهن یا گنجش تو ته گنجید. باتامی میدن نکنو. باوند. مگه تلال لپت. نیام دمو. این نیم گرده هنر تکساتا و نگر برای ساختن یه تسرع و انجل سلونه انجام به گنکاتا طلاله اجلا اجتهای زن این نگر
በእውነት መስመር ገብቶ ነፃ የሆነ ውድድር በስራ ስነስራ አሰርተው መኖር መቻል አለበት አለበለዚያ ትውልድን እየገደልን አገርን እየገደልን አንደኛ የስነ ልቦና ተጽዕኖ ያደርጋል ምክንያቱም እኛ እዚህ ደረጃ ስንደርስ ብዙ ለፍተንና ደክመን ነው እና እንዲህ ነገር በማከል በሚፈጠርበት ሰዓት ላይ ቅድም እንዳልኩት የስነ ልቦና ተጽዕኖ ያደርግብናል ሁለተኛ የድርጅታችንን ታማኝነትም ሊቀንስ ይችላል ስለዚህ ይሄንን ነገር ከመንግስት ጋር ከግብር ከፋዩ መስሪያ ቤት ጋር ሆነን በጋራ መዋጋት ያለብን ይመስለኛል ከግለሰቦቹ ከያዝናቸው ውስጥ ሌሎች ደረሰኞች አሉ ለምሳሌ ከዚህ ከባህር ዳር ከተማ እንግዲህ ባህር ዳር ከተማ ከምንም ሊታተም የሚችልበት ሁኔታ የለምና የባህር ዳር ከተማ የኤርፖርት ታክሲ ባለንብረቶች ማህበር በሚል እዛ የተፈቀደ ከዛ እንደተሰጠ አድርገው ከነሱ በብርብራ ያዝናቸው ናቸውና ይሄ አንድ እሱ ነው ሁለተኛ ከጎንደርም አለ ጎንደርም ለከ ጎንደር ከተማ አስተዳደር ወይ ደግሞ ጎንደር ኤርፖርት ድርጅት የፈቀደው ደረሰኝ አስመስለው ወይም ደግሞ ያንን ለሚፈልጉ ሰዎች ይሄን ደረሰኝም ይሰጣሉ ይሄ በባህር ዳሩ ነው ሌላ ከዚህ በተጨማሪ ደግሞ የቦሌ ኤርፖርቶች ድርጅት የሚልም አለ እንግዲህ እነዚህ አሁን የቦሌ ኤርፖርት ሆቴሎች ባለምቶች ማህበር ነው የሚለው ይሄ ነገርም እዚህ ነው እንግዲህ አዳማ ላይ እየተያዘ ሰዎቹ እዚህ የሚያዘጋጁት ነው ማለት ነው ግብር የሀገር ውስጥ ገቢን ከማሳደግ አንጻር ከፍተኛ ሚና አለው ታዲያ ግብርን በአግባቡ መሰብሰብ ካልተቻለ የሀገር ገቢ ላይ ከፍተኛ ተጽዕኖ ይኖራል የነዚህ ግብርን በአግባቡ እንዳይሰበሰብ እንቅፋት እየሆኑ ያሉ ህገ ወጦችን ማስቆም ካልተቻለ ግብር አሰባሰቡ ላይ አሁንም እንቅፋት እንደሆኑ ይቀጥላሉ ይህ ደግሞ ለህግ ተገዢ የሆኑ ግብር ከፋዮችን ስራ የሚያዳክም የሀገርን ህልውና የሚጎዳ እንደሆነ ይቀጥላል ኢኮኖሚ የሚያመነጨውን ገቢ ከመሰብሰብ አኳያ ገና ብዙ የሚቀራት ጉዳይ ነው ያለው ከዚህ አኳያ ገቢ ለምን እንደሚውል ህብረተሰቡም እንዲሁም ግብር ከፋውም ሌሎች መንግስታዊ ያልሆነ ተቋማት ግለሰቦችም ይህንም በሚገባ ማወቅ አለባቸው የትኛውም ማህበራዊ ኢኮኖሚያዊ ጥያቄዎች የሚፈቱት ግብር ሲኖር ገቢ ሲኖር ሰው በዛ ልክ ምናልባት የሽያጭ መመዝገቢያ መሳሪያን መጠቀም ማለት ለአንድ ግብር ከፋይ ወይም ለነጋዴው ማህበረሰብ ዘመናዊነትን የሚያሳዩ ይሁንና ግን ህግን ተከትሎ አግባብ ባለው ሁኔታ የሽያጭ መመዝገቢያ መሳሪያን ተጠቅሞ ሽያጭን የሚያካሂድ ሽያጩን ሳይደብቅ አግባብ ባለው ሁኔታ የሚሸጥ እንዳለ ሆኖ በዛው ልክ ያላስፈላጊ ጥቅምን ለማካበትና አቋራጭ መስመር ለመበልጸግ የሚፈልጉ እኩይ ድርጊት ውስጥ ያሉና ደረሰኝን የማይሰጡ እንዲሁም በአስተኛ ማንነት አስተኛ ደረሰኝን የሚሸጡ የሚጠቀሙ እንዲሁም ሽያጭን በማበላለጥ የሚሰሩ ድርጅቶች በሰፊው አሉ። ሶ ይሄንን በጋራ ሁሉም ህብረተሰብ በጋራ አገልግሎት ሲወስድ ድረሰኝ መውሰድ እንዳለበት የትኛውም የመንግስት ይሁን መንግስታዊ ያልሆነ ተቋማትም አገልግሎት ሲወስድ ወር ሌላ እኩይ ድርጊቶች ሲካሄዱ ድረሰኝ አልሰጥም ሲል ለሚመለከታቸው የገቢ ሰብሳቢ መስሪያ ቤቶችን ጥቆማ ከመስጠትም አኳያ ማንኛውም ህብረተሰብ ኃላፊነት እንዳለበት እሙን ነው ማለት ነው። ስለዚህ በዚህ አጋጣሚ ለመላው አዳማና ዙሪያው ላሉት ህብረተሰብና የንግዱ ማህበረሰብ የማስተላልፈው መልእክት የንግዱ ማህበረሰብ የሚሸጠውን እቃ እንዲሁም የሚሸጠውን አገልግሎት ያለ ደረሰኝ ግብይት እንዳይፈጽም እንዲሁም ተጠቃሚው ህብረተሰብ ሰፊው ህብረተሰብ ማንም ለአቅመ አዳም የደረሰ አካል ያገባዋል ስለዚህ ደረሰኝ መውሰድ እንዳለበትና በዚህ አጋጣሚ የዚህን
قبر لآخر كبر مليونم نكنا قبر أوكو درسي موسد اندال لبت ترين ماستلالف فلغالو ما يتاكسنا يقمرو كونجلوج تكساشو الراسو تطرطاريو الراسو ميقودانو لمسالي مداني توجي يازالو بكونتينر مولو مداني توجي يازالو ياسرامس ميليين يا هيا ميليين مداني توجي تيزو كسلا يالو عالو النزا سويو راسو تامو هيدو فارماسي نو مشتاو راسو مكو تغوجينو سلازي انقوانس هبرتا سبون كارتو راسو تطرطاريو الراسو ميقودانو سلازي يانن awareness in the medium ሁሉም ተጎጂ ስለሆነ ሁሉም ህብረተሰብ መንግስት ብቻ አይደለም የሚጎዳው ወይ ደግሞ ግለሰብ ብቻ አይደለም የሚጎዳው ድርጅት ብቻ አይደለም ተጠርጣሪው ራሱ የሚጎዳ ስለሆነ ሁሉም ሰው ተሳትፎ ማድረግ አለበት ምገርመው ነገር paid ይላል ደረሰኞቹ paid ይላል የምሞላው ግን በኋላ የፈለገውን ያህል ነው የ ፎርጅ ደረሰኝ ነው የገዛው ሰው ማለት ነው ከገንዘብ አንጻር ሌላው ይቅርና ይሄኛው ዳይሬክት ሲንሰራ ወደ 75000 ብር ካንድ ሰው በውሸት ካንድ ድርጅት ብቻ ማለት ነው የታተመ 75000 ብር ነው የተግባባውበት 75000 ካንድ ቀጠል በአንድ ቀጠል ምን ያህል እንደምሰራ ማየት ይችላል ስለዚህ ሀገርን በጣም ከሚሰበሰበው ገቢ በላይ የማይሰበሰበው ይበልጣል ድርጅቶቹ ከመቶ በላይ ነው በእኛ የደረዝንበት ብቻ ማለት ነው ስለዚህ ይሄኛው በገንዘብ ሲገመት የሀገርን ሀብት ዜሮ የሚያደርግና በትክክል ሀገርን ወዳልሆነ እንትን የሚወስድ መሆኑን ከዚህ መረዳት ይቻላል ስለዚህ በጣም ይጎዳል ቅጠል መሆኑን አይደለም በአንድ ቅጠል እስከ ቢፈልጉ እኮ ለማቀናነስ እስከ 100000 ቢጽፍለት መከለከል የለም ለምን ወጪ ሚሊየን ላይ ሊጽፍ ይችላል ወጪን ለማቀናነስ ስለሆነ ማለት ነው ወጪው በማናት ተመላሽ ይጠይቅበታል ብዙ ብር ማለት በሚሊዮን የሚቆጠር ብር መንግስት መስሪያ ቤት ሄዶ የክልሉንም ባለ ገቢዎች ይሁን ፌደራል ላይ በዚህ ልክ ነው የታየው አሁን ያየን ያለነውና ከባድ አደጋ ነው ብዬ ነው የምገልጸው እንደጀመረው ይሄንን የዚህ የከተተል ክፍሉ ትኩረት አድርገው ሁሉንም መዳሰስ አለበት አብዛኛው ድርጅት ያው በሰራተኞች ነው የምንተዳደረው የሽያጭ ደረሰኞች አሉ የግሽ ሰራተኞች አሉ እነዚህ ሰራተኞቻችንን በቅርብ ሆነን መከታተል እንዳለብን አምናለሁ በሁለተኛ ከግብር መስሪያ ቤቱ ጋር ያለንን ግንኙነት የበለጠ አጥብቀን እንድንሰራ ፈልጋለሁ ለምሳሌ አንዳንድ ጊዜ በደንብ ደረሰኞቻችንን በመናሳውቅበት ጊዜ ሽያጭና ግዢያችን ስናሳውቅ አሁን ያለው ክትትል ከፍተኛ ነው ምክንያቱም ግድፈት ያለባቸውን ደረሰኞች በየወሩ ወዲያውኑ ዋናው መስሪያ ቤት ከኛ ጋር ግንኙነት በማድረግ ወይንም ደግሞ ግብር ምንከፍልበት መስሪያ ቤት ከኛ ጋር ግንኙነት በማድረግ ከስር ከስር ችግሩን እየፈታል ይሄ ተጠናክሮ እንዲቀጥል ፈልጋለን ይህ የህገወጥ ደረሰኝ ህትመትና ዝውውር በአዳማ ከተማ ብቻ የሚስተዋል ሳይሆን እንደ ሀገር የተጋረጠ አደጋ ነው። ወንጀሉ አደገኛና ውስብስብ በመሆኑ ችግሩን ከምንጩ ለማድረቅና ህብረተሰቡ የወንጀለኞቹ ተባባሪ እንዳይሆን ጠንካራና የተቀናጀ የመከላከል ስራን መስራት ያስፈልጋል። እንደ መንግስትል እንደ አዳማ ገቢዎች ቅርንጫፍ ጽህፈት ቤትም ስልጠና እየተሰጠ ነው። መሰልጠን ብቻ ሳይሆን እያሰለጠን እያስመረቀን ነው። ሰርቲፊኬት እየተሰጣቸው ነው። ምንድነው ይሄ አድቫንቴጁ አትሌት ችግሩን እንዲያስረዱ እንዲያስተምሩ እንዲያውቁ ህጉንም አውቁ ማለት ነው። በዛ ልክ ግን ችግሩ ተፈቷል ወይ? ባስተማረው ነው ልክ ለውጥ አምጥተናል ወይም ነው ችግር ነው። አንድ በቅንጅት የሚሰሩ ስራዎች አሉ። ከክልል ጋር የምንሰራው ስራ አለ። ፌደራል ከክልል ጋር የምንሰራው ስራ ስላለ ያንን አጠናክረው መሄድ ነው። መማርም ብቻ ለውጥ ያመጣል ብለን አናስበው። በተቻለ መጠን የተማሩን ተግባራዊ ካላረገ ችግሮቹን በዛ ልክ ምን ያህል እንደሚጎዳ ባት ለምሳሌ የተሰበሰበ ለመንግስት ገቢ የማይሆንበት ሁኔታ አለ። ስለዚህ ንኝንኝም በደንብ ያቃል በደንብ እየተማረ ነው እያስተማርን ነው ከገቢ መስራ ቤቱ ጎን መቆም አለበት ነው ህብረተሰቡ
በሀገር ደረጃ የሚያመጣን ችግር መረዳት አለበት የሚረዳው ደግሞ በማወቅ ነው እየተማረም ነው የተማረም ደግሞ ወደ እንትን መመለስ አለበት በዛ አግባብ አንድ ካሎንን ገቢዎች ሚኒስቴር ብቻ ይህንን ይፈታል ብሎ ማሰብ ትንሽ ከባድ ነው የሚል ሀሳብ አለኝ ህብረተሰቡ ያው ህዝብ ማለት አይን ጆሮ ሙሉ ሰውነት ማለት ነው ስለዚህ ለህግ አካላት ለሚመለከተው የገቢዎች ሚኒስቴር ለከተማም ሆነ ለፌደራሉም ጥቆማ በመስጠት ይህንን ህገወጦች ሰነድ አዘጋጅቶ መሰረቱን የሚጠቀሙትን ደግሞ አጋልጦ ለሚመለከተው አካል መስጠት አለባቸው ላለ ተጠያቂ የማድረግ የማስደረግ ስራ ያንድ አካል ስራ አይደለም መንግስትም እንደ ተቋምም ይሄንን ግንዛቤ ውስጥ በማስገባት ነው በቅንጅት ካልተሰራ በስተቀር ኦፕሬሽኑ በአግባቡ ካልተመራ ኦፕሬሽኑ ተመርቶ ደግሞ የሚቀጥለው ምርመራው በአግባቡ ካልተሰራ ምርመራው ደግሞ በአግባቡ ተሰርቶ ወይ ደግሞ ፍርድ ቤት ሂዶ ፍርድ ቤት በአግባቡ ካልሰራው በስተቀር ፌል ስለሚያደርግ ይሄ የሁሉም ቅንጅት እስከሌለ ድረስ ያንድ ሩጫ ብቻ ስለማይሆን ወደፊት ሊጠነክር ይገባል የሚል አመለካከት ነው ያለኝ።